በአሩንጋዳ አሻራ ልማትና በሌሎችን መስኮች እየተመዘገቡ ያሉ ውጤቶች የኢትዮጵያን የብልጽግና ጉዞ ስኬት አይቅርነት የሚያራግጡ ናቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ የሁለተኛው ምዕራፍ የመጀመሪያ ዓመት የአሩንጋዳ አሻራ ማጠቃላይ የመርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂደዋል በኦሮሚያ ክልል ምስራቅ ሸዋዞ ሎሚ ወረዳ ጆጎ ተፋሳስ በተካሄደው የማጠቃለያ የመርሃ ግብር ላይ ጠቅላይ ሚኒስትሩን ጨምሮ የሁሉም ክልል ርዕሳነ መስተዳድሮችና የግብርና ቢሮ ኃላፊዎች ተገኝተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመርሃ ግብሩ ላይ ባስተላለፉት መልእክት በዘንድሮ የአሮንጋዲ አሻራ መርሃ ግብር 75 ቢሊዮን ችግኞች መተከላቸውን ገልጸዋል የአሮንጋዲ አሻራ መርሃ ግብር ከተጀመረ እስካሁን 325 ቢሊዮን ችግኞች መተከላቸውን ጠቅሰዋል በመጀመሪያውና በሁለተኛው ምዕራፍ የአረንጓዴ አሻራ በአጠቃላይ የተተከሉ ችግኞች ብዛት 50 ቢሊዮን ለማድረስ መታቀዱንም ተናግረዋል በመሆኑም በአረንጓዴ አሻራ ልማትና በሌሎች መስኮች እየተመዘገቡ ያሉ ውጤቶች የኢትዮጵያን የብልጽግና ጉዞ ስኬት አይቀሬነት የሚያረጋግጡ መሆናቸውን ገልጸዋል በቀጣይም የኢትዮጵያን የእድገት ግስጋሴና የብልጽግና ጉዞ የሚያስቆም አንዳችም ምርዳዊ ኃይል አይኖርም ሲሉ ተናግረዋል ሁለተኛውን የምዕራፍ ያሮን ጋር የሸራ ግብር ነገን ዛሬ እንተክላለን በሚል መሪ ሀሳብ ሰኔ አንድ ቀን 2015 ዓ ም ጠቅላይ ሚኒስትሩ በአፋር ክልል በመገኘት ማስጀመራቸው ይታወሳል በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ዘንድሮን ጨምሮ በአራት ዓመታት 25 ቢሊዮን ችግኞችን ለመትከል ታቅደዋል